ሰላም ጤና ይስጥልን። የተወደዳችሁ የአዶሊስ ቤተሰቦች በያላችሁበት የዓለም ዳርቻ ሰላምና ጤና ይበዛላችሁ ይሁን እያለን ቻናላችንን ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ ትኩስና ወቅታዊ መረጃዎች ታገኙ ዘንድ ግብዣችን ነው። በዛሬው መረጃችን በአፍሪካ ህብረት አደራዳሪነት የሚደረገው ድርድር ጊዜና ቦታ ታውቋልን፣ በዚህ ዙሪያ የምንነግራችሁ ይኖረናል። በሌላኛው መረጃችን ደግሞ ስለ ወቅታዊ የሰሜን ኢትዮጵያ ጦርነት አዲስ ጉዳይ አለ። አብራችሁን እስከቆያችሁ ድረስ እነዚህን መረጃዎች በዝርዝር ታገኛላችሁ። በዝርዝር ወደምናየው መረጃ አለፍን። የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላት ቀንና ስፍራውን አሳውቆ የሰላም ውይይት እንዲጀምር ኦፊሻላዊ ጥሪ ማቅረቡ ተሰምቷል። ይኸውም በአፍሪካ ህብረት ሊቀመንበር ሙሳ ፋቂ መሐመት የቀረበው ጥሪ እንደሚያሳየው የውይይት ቦታ ደቡብ አፍሪካ፣ የውይይቱ ቀን ከፊታችን ጥቅምት 8/2022 ጀምሮም ተብሏል። የሰላም ውይይቱ የሚመራው በቀድሞ የናይጄሪያ ፕሬዝደንትና በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴን ጎባ ሳንጆ ናቸው። የሰላም ሂደቱ ፓናሊስት ሆነው የሚያገለግሉ የቀድሞ የኬንያ ፕሬዝደንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝደንት ዶክተር ፋምዜሌ ምላምቦ ናቸው። የአፍሪካ ህብረት ግብዣውን ለኢትዮጵያ ፌዴራል መንግስት እንዲሁም ለህወሓት ነው ያቀረበው። የአፍሪካ ህብረትን ግብዣ የኢትዮጵያ ፌዴራል መንግስት መቀበሉን በይፋ አሳውቋል። ነገር ግን የውይይቱ መሪዎች ቀንና ቦታ በዝርዝር አልተገለጸም ተብሏል። መንግስት የአፍሪካ ህብረት ግብዣ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ ተገኝቷልም ተብሏል። ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታም እንዲደረግ መንግስት አቋሙን ሲገልጥ መቆየቱም የሚታወስ ነው። ግጭቱን ለመፍታት ሁሉንም አይነት የመፍትሄ እርምጃዎች ለመውሰድ ሲንቀሳቀስ ቆይቻል ያለው የፌዴራል መንግስት ይህንኑ አጠናክሬ ይቀጥላለሁም ብለዋል። እስካሁን ድረስ በህወሓት በኩል በዚሁ የአፍሪካ ህብረት የሰላም ንግግር ግብዣ ይፋዊ ምላሽ አልተሰጠም ተብሏል። በሌላኛው መረጃችን ስለ ወቅታዊ የሰሜን ኢትዮጵያ አዲስ ነገር አለ፣ እንደሚከተለው ይቀርባል። ህወሓት ከሰሞኑ የአማራ ክልል ሰሜን ወሎን በመልቀቅ መውጣቱንና የወጣውም የቦታ ማሻሻያ ለማድረግ መሆኑን በመግለጽ አስፈላጊ በሆነ ሰዓት ተመልሶ ሊገባ እንደሚችል በወጣው መግለጫም አሳውቋል። ህወሓት በራሴ ስለ መውጣቴ በላጎ ቃሊም ወርቄ ተኩለሽ ጎብዬ ቆቦ ያለው ህዝብ በደንብ ያውቀዋልም ብለዋል። ምንም እንኳን ህወሓት የሰሜን ወሎ አካባቢዎችን በራሴ ለቅቄ ወጣሁኝ ቢልም የቆቦ አስተዳደር፣ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ፋኖ ሚሊሻና በጥምር ጦሩ ህወሓትን አይቀጡ ቅጣት በመቀጣት አካባቢውን ነጻ እንዳደረጉ በይፋ አሳውቀዋል። በፌዴራል መንግስትም ሆነ በአማራ ክልል መንግስት በኩል እስካሁን የተሰጠ አስተያየትም ሆነ የተባለ ነገር የለም። የሰሜን ወሎ ዞን አስተዳደር ህወሓት ከቆቦም በጤና ጣቢያም፣ ትምህርት ቤቶችና የህዝብ መገልገያ ተቋማት ላይ ውድመት ማድረሱን ከከተማው ነዋሪ ቤትም ገንዘብ ጨምሮ የተለያዩ ቁሳቁሶች መዝረፉን ገልጿል። በተጨማሪም በተለያዩ የዞኑ አካባቢዎች ሴቶች መደፈራቸውን የገለጸው ዞኑ ህወሓት በህብረተሰብ ላይ ያደረሰውን ሰብአዊ፣ ቁሳዊና አካላዊ እንዲሁም ስነ ልቦናዊ ጉዳት በዝርዝር እንደሚያሳውቅም ገልጿል። ህወሓት ዛሬ በትግራይ ክልል አዲ አይሮ ከተማ ላይ የድሮን ድብደባ ተፈጽሞ በርካታ ህጻናትና አረጋውያን የንጹሐን ሰለባ መሆናቸውን ገልጿል። የድሮን ጥቃቱ ሰለባ ያደረጋቸው ተፈናቃዮች መሆናቸውንና እነዚህን ተፈናቃዮች አዲስ ባገረሸው ጦርነት ሳቢያ በቅርቡ በአዲ አይቦ የተፈናቃዮች መጠለያም ተፈናቅለው የነበሩ መሆኑንም ገልጿል። ከቀናት በፊት ህወሓት ኤርትራ ድንበር አቅራቢያ ባለችው አዲ አይሮ ላይ የኤርትራ ኃይል የአየር ጥቃት ሰንዝሮ ንጹሐን ሰለባ እንደሆኑ ገልጾም ነበረ። ስለዚህ የህወሓት ክስ በኤርትራ በኩል ተሰጠ ምላሽም አልነበረም። ነገር ግን ይኸው ክስ ከህወሓት በተሰማ ሰሞን በኢትዮጵያ መንግስት ስር ያለው የወቅታዊ መረጃ ማጣሪያ በትግራይ ክልል አዲ አይሮም የኢትዮጵያ አየር ኃይል በተመረጡ ኢላማዎች ወታደራዊ ቁሳቁሶችና ተተኳሽ ያሉበትን ቦታ ኢላማ አድርጎ እርምጃዎች መውሰዱን አሳውቆም ነበር። መረጃ ማጣሪያውን የሀገር መከላከያ ሰራዊት በንጹሐን ላይ ጉዳት ሳያደርስ በከፍተኛ ጥንቃቄና የኢላማ ጥራት የህወሓትን ወታደራዊ አቅሞች ነጥሎ እርምጃ የወሰደ መሆኑን ነበረ በወቅቱ አሳውቆም የነበረው። ዳግም በአገረሸው ግጭት ተፈናቅለው የነበሩና በተለያዩ ከተሞች የነበሩ የሰሜን ወሎ ተፈናቃዮች ወደ አካባቢያቸው መመለስ ጀምረዋል ሲል ዶይቼ ቬለ ሬዲዮ ዘግቧል። ወደ ቆቦ ከተመለሱ መካከል ኔትወርክ ወደሚሰራበት ቦታ ወጥተው የደወሉ፣ ከተፈናቀሉበት ወደ ቀያቸው ሲመለሱ አንድም ንብረታቸው እንደሌለ ገልጸዋል።
በቤት ውስጥ የነበሩ ንብረቶች አንድም ሳይቀርነት ወሰደባቸው። ከብቶች፣ ፍየሎችና በጎችም ሁሉ ታርደው ተበልተው እንደጠበቋቸውም አንድ ግለሰብ ለዶቼ ቬለ ገልጸዋል። የመርሳ ከተማ አስተዳደር በከተማው ተጠለው የነበሩ ተፈናቃዮች አካባቢያቸው ንጻ መውጣቱን ተከትሎ ወደ ቀያቸው የተመለሱ መሆኑን ዛሬ ዶቼ ቬለ ሬዲዮ ጣቢያ በሰጠው ቃል አሳውቋል። ወንዶች ከትናንት ማታ ጀምሮ መውጣታቸውን፣ ህፃናትና እናቶች፣ ሴቶች ደግሞ ከጠዋት ጀምሮ ወደ ቀያቸው እየተመለሱ መሆኑን አመልክቷል። በመርሳ ከተማ እስከ 40 ሺህ የሚደርሱ የራያ ቆቦ ወረዳ ተፈናቃዮች መጠለያዎችና ከህብረተሰቡ ጋር ተጠግተው ይኖሩ እንደነበረ ከተማ አስተዳደሩ አሳውቋል። የአውሮፓ ፓርላማ በስብሰባ እንደሚያደርግ የተነገረ ሲሆን በዚህም ስብሰባው በአፍሪካ ቀንድና በኢትዮጵያ ጉዳይ ላይ ይወያያልም ተብሏል። በኢትዮጵያ ጉዳይ ላይ ለመወያየት የያዘው አጀንዳ በትግራይ ክልል ከቅርብ ጊዜ ወዲህ ያለው ሰብአዊ ቀውስ እና የሰብአዊ መብት ሁኔታ በተለይም የህፃናት ሁኔታ እንደሆነም ተሰምቷል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊ የአስቸኳይ ድጋፍ አስተባባሪ ማርቲን ግራፊትስ በዝርዝር ሲያብራሩ የድርጅታቸውን የሰብአዊ እርዳታ ባልደረቦች ከበርካታ ሳምንታት እገዳ በኋላ ዛሬ ከትግራይ ክልል በሰላም መውጣት መቻላቸውን ገልጸው በዚህም በጣም እፎይታ እንዳገኙም ገልጸዋል። ይህ አበረታታች ዜና ነው ያሉት ግራቪትስ ተጨማሪ እንቅስቃሴዎች ያሉ ችግር እንደሚሆኑ አምናለሁ ብለዋል። ይሄም አስከፊ ግጭት ማብቂያ እንዲኖረው ውይይቱ ብቸኛው መንገድ ነውም ሲሉም ገልጸዋል። ግራፊትስ ለሁሉም ወገኖች ድርድሩን እንዲቀጥሉ፣ ሁለቱም ሰላማዊ ሰዎች እንዲጠብቁ፣ የሰብአዊ ሰራተኞች ደህንነትና ለተቸገሩ ሰዎች ደህንነቱ የተጠበቁ መዳረሻ እንዲያረጋግጡ፣ ፈጣንና ያልተቋረጠ የሰብአዊ አቅርቦቶች ወደ ክልሉ እንዲገቡ እንዲፈቅዱ እጠይቃለሁም ብለዋል። የተወደዳችሁ የቻናላችን ቤተሰቦች ለሳቱ የተከታተላችሁትን መረጃ ይህንን ይመስል ነበረ። በሌላ መረጃ እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ በዛ ይሁን እያልን ቻናላችንን ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ ቤተሰብ ትሆኑ ዘንድ ግብዣችን ነው። ሰናይ ጊዜ።